ተናገረ ታላገኘ በአቋም እንኳን አይነሳ ለምደራች አንድ ቄስ ልጆች አጋንንት ያሰጡ ይሉ ሰባት ናቸው ከዛ እንደዚህ አሉ ጳውሎስ በሚያመለው በኢየሱስ ስም ሲሉ ዲሞን ማኒፌስት አለ አልተገለጠም እኮ ምክንያቱም የጠሯቸው ስሞች በተለይ ኢየሱስ የሚለው ስም የተደበቀ ነገር የሚቀሰቅስ ተኝቶ እንኳን ቢሆን ይቀሰቅሳል ዝም አላለም እኮ ተገለጠ ስም ነው ከስሞቹ በላይ የሆነ ስም ሰጠው ስም ማንነት ነው ስም በመንፈስ አለም መገለጫ ነው መገለጫ ነው ዝም ብለው እኮ አይሰሩም እኮ ምን አሁን ለምሳሌ ጥንቆላን መስሳል እኮ በስም የሚሰሩ በስምሽ በነገር ስም ወይም የሆነ ስምን ይዘው የቢዝነሱ ስም ያንተን ስም ይዘው ስም ማንነት ነው ተገለጠና ያላቸው ነገር ተመልከቱ ልብሳቸውን እየቀደደ ነው እየደመደም እንዳደረጋቸው ኢየሱስን እሺ ኢየሱስን የማያውቁ ማጋነት የለም እኮ በየትኛውም መንፈሳዊ ዓለም ውስጥ ብትሄዱ የሚታወቅ ስም ለምሳሌ አሁን ሰማይ ብትሄድ በመንፈስ የሚል ሞተ የምትጠየቀው ስሙን ተቀብለሃል ወይ ነው የጌታ ስም የሚጠራ ምን ይላል ይላል ምን የሚጠራ ጌታን የሚጠራ ይልም የጌታን ምን የሚጠራ ምን ይላል ይድናል ይድናል መንፈሳዊ ዓለም ላይ ዋናው ወር የሚከፈተው በስም ነው ስም እዛ ስትገባ ብዙ ወር ይቆጥ ጠይቅም ስሙን ተቀብላሉ ስሙን ጠርታሉ ኢየሱስን ቀጥሎስ ምን ጳውሎስ እኮ የአንድ ግለሰብ ስም ነው መንፈሳዊ ዓለም ላይ ይሄ ስም ምን አለ ማለት ነው እውቅና አለ ማለት ነው ያውቁታል ማለት ነው አውቀዋል ማለት ቢሆን አላውቀውም እኮ አለ ስም በመንፈሳዊ ዓለም ላይ ያለ የማንነት መገለጫ እናንተ ግን ምን አላችሁ ብሎ እያሳደድ ደበደባቸው ለምን ሲባል ስማቸው በዛ ዓለም ውስጥ አይታወቅም መንደር ላይ ይጠሩበታል እንጂ እዛኛው ዓለም ውስጥ ምን አይልም አይታወቅም ስም መንፈሳዊ ዓለም ላይ አይደንቲቲ ማንነት ዛሬ ስማችሁን ይዞ ያንቺ ስም ቁጥር ሊሆን ይችላል ያደረገው ጥሪሽ ያንተ ስም እኮ ትውልድ ሊሆን ይችላል ቢዝነስ ሊሆን ይችላል መንፈስ ቅዱስ ይባላል እነዚያ በመንፈስ ዓለም የታሰሩ ስሞች ተፈተዋል አሜን እኔ ደግሞ እንደዛ አሰብኩ አሜን አለ የሆነ ወረር ይሆን መንፈስ ዓለም የታሰረ ስም ዛሬ ተፈታ አሜን ስምሽ ታስሮ ተሆነ ስም ታስሮ ዛሬ ተፈታ ዛሬ ኢየሱስ ነጻ ይውጣ ያለጻ ነው ለምን ባል ይታወቃል ከመታወቂያ መጠሪያ ያልፋል እኛ አንቺ ከምንጠራ ብለህ አንተ ከምንጠራ ብለህ ያልፋል መንፈስ ዓለም ላይ ገንዘብ እንደሆነ ያውቃል አይኔ ተከፈተለት ታለ የሚገባው ነገር አለ ዛሬ በጌታ በኢየሱስ ስም በጌታ በኢየሱስ ስም የትኛው ስም ዛሬ የተፈታ ነበር ከሰምሽ ጋር የተያዘ ከስም ጋር የተያዘ ክፉ ነገር የሚሰራበት ስም የሚጠፋበት ነገር ተቆለፈበት ዛሬ ተፈታ ነሳ ዛሬ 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 ማንኛውም ነገር ዛሬ ተለቀቀ በኢየሱስም ተለቀቀ በኢየሱስም ተለቀቀ ስም ያለበት በረከት ስም ያለበት ታምር ስም ያለበት ርስት ስም ያለበት ዛሬ ተለቀቀ ዛሬ ተለቀቀ ዛሬ ተለቀቀ ስማችሁ እንዳይገባ እየታገለ ያለ ያንዳንዱ ትዳር ላይ እንዳይገባ ካርታ ላይ እንዳይገባ ቅባት ላይ እንዳይገባ እየታገለ ያለ ዛሬ በኢየሱስ ስም ትጸልያለህ ስሜ ወደዛ እንዳይገባ ይከለከለ ማንኛውም ኃይል ይነሳ ወደዛ ቅባት ወደዛ ብልጽግና ወደዛ በረከት ወደዛ ከፍታ እንዳይገባ ይከለከለ ዛሬ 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 በኢየሱስ ስም በኢየሱስ ስም
Yes.
የቤተ ክርስቲያን መነሳት ግዛቷን መግለጧ የተባለው ነገር መፈጸሙን ያሳያልና ዛሬ በኢየሱስ ስም ነገር እንዳይገባ ከለከለች የበላይ ግን አድርግ Amen. Yandan sosum kasiyon katakwa. Pa! Pa!